አዎ እሱም አሪፍ። እቺ ማውንት መታረጋን ነገር በጣም ነው ደስ የምትለው። ቴኗ አይ እቺ እቺ ነው ተቆይ እቺ ገረ ምንድነው? እኔ ብቻ ነኝ ቀጣይ ብለሽ ነው የምታስቢው? ይቀበልኩ። አዎ የሆነች አዘር ሊብል በእናት ሰላም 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 How are we tonight? ከባርኔጣ ጋር ምንድነው? ባርኔጣ ነው ምንድነው? ባርሜሎስ ባርሜሎስ ተቀለ ሜሎ የሆነ ባር እንደማለት ነው። yes ቺል ታይም እናሳልፍባት ነች። ስፖንሰር እንዳይመስል ግን ባርሜሎስ ይባል ቢኖርስ? አለ አለ እኮ ባርሜሎስ ይባል። ባርሜሎ የሚባል አለ። ባር አረባ ባርሜሎ የምር አለ። ሸፈሽ ቁጫ ነች አይደለም? እኔም ሳልፍ እኮ ነው የማየው። የምር አትሰሙ እኮ ሲሪየስሊ እኮ የምር እየገባሁ እኮ አሸሸ ገዳሚ ምን ይመስለዋል? ከቡና ጠጡ እንጂ የጀበና ቡና ነው ማክሲመም መዝናኛችን እኛ። እዛ ነው የምንጨፍረው። ስተኛ በኋላ እኮ ያው እኮ ነው የምር ቡና ጠጠተ። ብቻ እንዴት ናችሁ? ተመልሰናል። ዛሬም በድጋሚ በቲክቶክ ቪዲዮስ ላይክ ሼር ኮሜንት ሰብስክራይብ ማድረግ እንዳይረሳ። እስከ መጨረሻው አብራችሁን ቆዩ። ካልቆያችሁ ደግሞ ይቆያሉ። ምን ለማለፍ ስትወደይ ስወዳት ስትወሩ ረስቶታል ብዬ ነበር። ለአንድ ቀን ሳይከፋን ሁሌ ሳቅ ጨዋታ አጥማት እንዴ ምን አረለ ወራት ፍርቆሮ አረ ሰማ እይ አሁን አክሲደንት ነው ሊባል አይመስልም። እንዴው እው በማረም እው ፈልጋ ተንበረከከች እኮ አረ ብልግና። አሪፍ ልጅ ነው የወለድከው ነው ባለፈው ቀለርንበት አይደለም ወሮ አይደለም ቬሮኒካ ነች እዚህ። ኦኬ የዛሬ ስንት አመት ነው? እንዴ? ስንተኛ ግን የሆነ እንትን አለባት። ነገረኛ ነገር ነች። እቲ የእንትና ነገር ነች። አትወዳቸውም ይመጡትን እንትን። ፊት ለፊት እኮ ነው ያፈረጠ። ደግሞ ለእኔ ብላኛለች ነው። ሰምቻለሁ። መከራከሪያ ፖይንት የለም። የዛሬ ስንት አመት ይበለኛል? ይሄ ለዛሬ አንድ አመትም ቢሆን ዋሽታለች። እንዴት ተሻሽዋል? የእኛ ቤት በየአይነት ይገርማል። መሀሉ ላይ ሽሮ ይሆንና ዙሪያውን ሲስተር ብራዘር ማዘር ፋዘር እና ይሄ ደስ ይላል። እዚህ ከሲስተር ትንሽ አግሩ እሱ ነው ደስ ዮ። ዛሬ የሆነ እንትን ቼክ እያደረግኩኝ ዱባ አልወድም ትምህርትም አልወድም ሲጀምር መጽሐፉ እንደዛ ነው የሚለው። ዱባና ትምህርት እኩል ላይ በለ ወራጥባ ወዲያስ ባማ ሽኔ ከስ ሽኔ ከስ እንዲኒ ድሮንን እርትሽ በሽት ግላታይስ ከፈ
ከሚለው ሰምቻለሁ። በመራ ወለጋ በመስራቅና በመካከለኝ አረላሽ ጥናት ቆሪ አልደረቀው ለል ምስ እኮ ነው በቃ በኢየሱስ ከዛሬ ቪዲዮ ይሄን ይመስል ነበር መልካም ነው አራሱ የምር ከዚህ በኋላ በምንም ልስቃል ይችላል አረኩ ሹም ባየቁ ትንደላ የመጨረሻ ላይ ግን አመረረ ታቃለ ሸሽቶኩ እዶል ሰገ ሸሽቶኩ አ የለችም ብሎ መጣችበት ያምር እንዴ ነው ሰሩ? አዎ። በፍቅር ተጫውተሻል ይሄን አንቺ? ተጫውተሻል ግድ የለም ተጫውተሻል። ኧረ ቤት ያባሩኝ ነው። ተጫውተሻል አዎ ምን? አልተጫውተ In and billion dollar in Ethiopia we are going to have a week in the ለቸኮሌት ምናውጣውን ወጭ ከቀነሰን አንድ ትልቅ ገቢ ነው። ሁለተኛ የውጭ ቢኖር ኢትዮጵያውያኖች ለኢትዮጵያዊነት ስሜት የሚሰሩ ከሆነ ይሄን 1 ቢሊዮን ብር በሶስት ወር ውስጥ እናምን ሊሰጡን ይችላሉ። ዋናው እንደ አገር ተባብረን የመቆማችን ጉዳይ ነው። መጀመሪያ አርቀባኝ ምንድነው 1 ቢሊዮን ለቸኮሌትና ለእንትን የሚወጣው 1 ቢሊዮን ነው? እኔ እንጃ። እኔ ቸኮሌትም ሂማኔርም አልጠቀም። ምን? ደሞ ተደግፉ ፓ እንደዚህ ነገር ግን ፌካል እንዲ ለዛው ማርሱ ነው ሪያሊቲ ዘሞስ ሪያሊስቲክ ነው ይሄ ነው በቃ
አንዳንዴ ቆሞ እኮ አይጠብቅም እሱ። ይሁን ጥይቱን ላይ አባክን በጥፍ። ዛሬ ኢማኑኤል ማክሮን በጥፍ የተመታውን አያችሁት? በእናትህ አባ ልየጨበጠ እንዳብያ ምን እየጨበጠ እየጨበጠ ተወዳጅ ነኝ ብላ ማርያምን ማለት እዚህ ጉንጭ እኔ አመር በጣም ያሰውዬ የፈለገ ነገር ቢያረጉ ተረክቷል። ደግሞ እንዴት እንደምትወይ ታይ በደንብ ነው ይብሎ ነው በያጮ ነው አሁን እኮ ግን ያምር እኮ አሁን ያ እንዴ ነው ክሪሚናል እንት ይከሰሳል እንዴ? ቀደም ሰውን በጥፊ በመምታን ነው ግን እኮ የሚከሰሰው ፕሬዝዳንት ሲሆን ትሬል ያምር። አሁን ለምሳሌ የግዛ ከላይ ተጋባለች ፖሊስ ብትመጣ እኮ ይከራል ሚጣላጣልባት ይመስለኛል። አይሆነ ያምር የፈረንሳይዋ እንዴ ጃስ ፒር ይባላል ጃስ ቢ ለረቦት ያ ወረ ቶርቸር እንተ ይጣላችሁ understanding what a woman wants is very difficult. It's like trying to figure out what color the letter 7 smells like. ክላስ በምንድን ነው ግን እንዲህ ፐርፌክት ያ ጸድ ዋይፋይ ነው? ቲዛን ጊዜ ግን ዩኒቨርሲቲ የሚማሩ በጣም ትላልቅ ሰዎች ናቸው። ባከር ኖ የድሮ ሰው ትልቅ ነው የሚመስሉ በእናት ፍሬሽማን ይመስላል እንዴ? እንግዲህ እኮ አገልግሎት ምናምን እኮ ጨርሶ ይመጡ ናቸው ነው አይደል? 12 ሲጨርሱ 1970 ማታገለግ 1970 ደርግ ገብቷል። ኧረ ገብቷል 1970 ገብቷል 60 ምናምን ነው የገባው አይደል? አስት ስለዚህ ነበር የገባው። አዎ ይሄ ደርግ ሪጅም ነው ማለት ነው። በቆ እሱ ነው እኮ ይሆን አንድ አንዴ እንትን ይላል የታነሳ በጀርባው ለመውደቅ ነው። ይሄ ሁሉ የራሱን እየሰራ ነው የራሱን በሪ ዮናስን ፈልግልኝ የነስቱ አይ ያው አዲስ ነው አዲስ ነው። አዎ ያ ሙሉ ሞላ ስቱዲዮ አረ ሰማ አዲቄ እንጠብቃለን እጅን ማራ ይበለ ያሙሉ ሞላ እኮ አንተ ያሙሉ ሞላ ነው ደግሞ ራሱ ሊይዝ በዚህ ጣዲቄ አድዋ እንትን ላይ የዘም ታቋታላችሁ አድዋ እንትን ላይ የዘመተችው ማሲንግ በማሲንቆ የዘመረ የዘፈነች ምናን እንትን ታነሳሳ ነበር ሙሉ ባንድ ነው። አይ ጣዲቄ ነው ስሙ ይሷም ነው ግሩፑ
ነው የሷ የራሷ ያዝማሪዋ ስም ኦኬ አዝማሪ ጣዲቄ ነው ማርያምን ማርያምን what ምንድን ነው የሚባለው ይሄ ሙሉ ባንድ ነበርሽ ብቻ ሙሉ በዚህ በግሯ ድራም በዚህ የክራር መሳሪያ በእንትና የተንፋሽ ማም ተውታ please support humanappeal.org.uk ሞፋራ ኢጂፕ ምንም ነጥብ ፋራ ያንዶ ባለፈ ያለባታ እጨቱ ልካል ወጣ ባሩ ለ እዲ አንተ እሳስ ይሁን ፍራሽ ይያ እናንተ ደቦ እንካ ደቦ ሰጥቼ ቦርሳዬን ተቀበል ያስ ሰማ ይህ ነገር ለወንዶችም ይሰራላ? በዚ ይሄን መጻል ልጅ እንዲ ነው ማበለው። ማራን በጥፊ ነው ማለው። ምን ይዮሽ ነው አይነታስ? ይርላሽ ይያ። ካሜራውን አየችሁ? This is the best coffee. This is the best coffee. Kareshi. If you are traveling or you're on a road trip, please want to add your coffee. Right. And then I have a little bit of cream, so we'll add that. Cream illa na keet illa minna mata gizere aka. Oh, baradu na bunna alla. Yeah, that's great. And then for the final step, you just want to open up the coffee in the back here. That's going to make it nice and flat. You can fold it, you can put it in your pocket, you can put it in your bag, and then you'll have coffee wherever you go. I editing. You got it up? Yeah, I'm got it up. What the fuck was that? Sorry, shot, I'm shot. I'm not in my life, I said, but I'm not going to be. I'm going to get it. ምንድን ነው ቆይ? ለምንድን ነው እየሰራ ያለው? ለማድረግ ብረቱ ባይኖር እኮ ያደርጋል እንዴ? Yeah, my dad's a note is in there.
Digam yine gel. Digam var. Yine gel digam var. Kaçı. Zımbalı. Gül var mı? Yeno. Pasar yasuru. ሸጋው ስም ማን ነው? አራሻ ሲየት ነው? ሌላ ሶሳይ ሰማ ለኔ እናንተ ንስማማ እንደዚህ አይነት እኮ በጣም ኮንትን ዘፈን ይለም ያው ይቻቺ ቻቺ ግን ምንድን ነው የጂጂን ግን የሚያል እንትን የለም ቨርስ ያ ምን የጊታሩ በጁቢ ነካካኝ ድምጻ ወጣ ኦ ምን በእንትን አይ ባይዘይ በቦዲ ምናምን እንደውም ጂጂ ትበልጣለች እኮ እኮ ይሄኛው ይሄን ያላሉ እንዴ ማንንም ሰው ሳይሰማን እናንተ ልስማን አው ለነገሩ አራሸት ነው ገና እየተዋወቁ እኮ ነው እ ጂጂ እኮ ምንድነው ገላ እርቦኛን ተንካላየው አልበላ አገሩን አላቀው መንደሩን አንተው ፈለጋው ሸጋውን አምሽከም ሸካለ የበቆሎ ዛላ ሰውነቱ ሸት ነው ተጠብሶም ይበል አምሽከም ሸከ ነው ሳይወጣ ከፈኝ ታልምጣ ማረኩት እኔስ ምን የሞኝ ገላ አዘውኛ አንተን ሳላየው አልበላ አገሩን አላቀው መንደሩን አንተው ፈለጋው ሸጋውን ታው ፈለጋ ወሸከው እንወዳችኋለን በኔክስት ቪዲዮ እስከነገናኝ ድረስ መቻችሁ